ይደምስስላት ጥላት፣ ይደምስስላት ጥላት፣ ይደምስስላት ጥላት፣ ይደምስስላት ጥላት። አጥንት የሚረበክብ ሰላም ጤና ይስጥልን። የተከበራችሁ የሃናና ዲሲ ዩቲዩብ ቻናል ተከታታዮቻችን አዳዲስ አበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጠይቃለን። በአሜሪካ ኦሬገን በተደረገው 18ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያ ትላንት በሴቶች 5000 ድል ቀንቷታል። አትሌት ገደፍ ጸጋይ አንደኛ በመውጣት ለሀገሯ ወርቅ ስታስመዘግብ፣ አትሌት ዳዊት ስዩም ሶስተኛ ሆኖ ለሀገሩ የናስ ሜዳሊያ አስገኝቷል። በድምሩ በአራት ወርቅ፣ በአራት ብርና በአንድ ነሐስ፣ በድምሩ በ10 ሜዳሊያዎች ኢትዮጵያ አሜሪካን ተከትላ ዓለምን ትመራለች። 3 ወርቅ ለኢትዮጵያ የመጣው ከትግራይ በተገኙ ሴት ኢትዮጵያውያን ሲሆን በሀገራቸው እንደማይደራደሩም ለሀገራቸው ሰላም ግን አብስተው እንደሚጨነቁም ተናግሯል። አትሌቶቹ ያመጡት ሜዳሊያ መታሰቢያነቱ በግፍ ለተጨፈጨፉት ይሁን ያሉ ሲሆን ለኢትዮጵያ ሰላም ሆና አብስተን እንጨነቃለን ብለዋል። 3 ወርቅ ያመጡት አትሌቶች ለተሰንበት አትሌት ግደፍና አትሌት ጎይቶም ቤተሰቦቻቸው ትግራይ ክልል በመኖራቸው ምክንያት በስልክ መገናኘት ባይችሉም ቤተሰቦቻቸው ከሰውደ መስማት አይዟችሁ እያሏቸው ነው። በሌላ መረጃም በጠቅላይ ሚኒስትር አብይ አህመድ የሚያጭበረብሩ ዛሬም በስቶ ታይቷል። የብልጽግና ተከፋይ አክቲቪስቶች ዛሬም የጠቅላይ ሚኒስትር አብይን የውሸት ፎቶ ለቆ ታይቷል። እነዚህ የውሸት ማምረቻና ማከፋፈያ ተከፋይ አክቲቪስቶች ከዚህ ቀደም ወለጋ ሰላም ሆኗል፣ ጠቅላይ ሚኒስትሩ ወለጋ ዘምቶ ኦነግ ተደምስሷል ብሎ ነበረም፣ አሁን ደግሞ ጠቅላይ ሚኒስትሩ ጭምብል ለብሶ በቤተ መንግስት ሲራመዱ የሚያሳይ ምስል በመለጠፍ ጠቅላይ ሚኒስትሩ ስራይ ናቸው እያሉ ነው። የጠቅላይ ሚኒስትሩ ፎቶ የቆየ መሆኑን ሃናና አዲስ አረጋግጧል። ተከፋይ አክቲቪስቶች ህዝቡን በውሸት እየደለሉት ይገኛሉ። ለዚህም ሃናና አዲስ ማጣራት እያደረገ እውነተኛ መረጃ ማድረሱን ይቀጥላል። በሌላ መረጃም የኔ ታሪክ እዚህ ያበቃል፣ የእናንተ ታሪክ ይጀምራል። የኢትዮጵያን አንድነት በመጠበቅ ዳር ድንበሯን ማስከበር ካቃታችሁ የእናንተ ታሪክ ይሞታል፣ የኔ ታሪክ ደግሞ ያኔ ይጀምራል። ቀዳማዊ ኃይለ ሥላሴ ደርግ ስልጣን ካወረዳቸው በኋላ የተናገሩት ታሪካዊ ንግግር ነው። ንግግሩን በመግቢያችን የጠቀስነው በአጋጣሚ አይደለም። በትላንትና ዕለት ሐምሌ 16 ጃንሆይ የተወለዱበት ቀን ነው። ግርማዊ ቀዳማዊ ኃይለ ሥላሴ 130 ዓመት የልደት በዓላቸው በድምቀት ተከብሮ ውሏል። ጃንሆይ ለአፍሪካ ነጻነት በመታገላቸው እና የአፍሪካ ህብረት አዲስ አበባ እንዲሆን በማድረጋቸውም ይታወሳሉ። የአፍሪካ ህብረት በመመስረታቸው በርካታ የአፍሪካ ሀገራት መንገዶቻቸውን፣ አደባባዮቻቸውን፣ አዳራሾቻቸውን በቀዳማዊ ኃይለ ሥላሴ ስም ሰይመዋል። ከአፍሪካ ሀገራት 13ቱ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ሰንደቃቸው አድርጓል። ለዚህ ሁሉ ምክንያት ኢትዮጵያ በጃንሆይ አማካኝነት ለአፍሪካ ነጻነት ግንባር ቀደም ሚና ስለነበራት ነው። ቀዳማዊ ኃይለ ሥላሴ በትላንትና ዕለት ሐምሌ 16 ቀን በ1884 ዓመተ ምህረት ከራስ መኮንን ወልደ ሚካኤልና ከወይዘሮ የሽመን ቤት አሊ ካረር ከተማ 30 ኪሎ ሜትር ርቀት ላይ በምትገኘዋ የጀርሰ ጎሮ በመተባለች ቦታ ተወለዱ። ግርማዊ ቀዳማዊ ኃይለ ሥላሴ በደርብ ታፍኖ ተገሏል። ጃንሆይና የጃንሆይ ካቢኔዎች ያላግባብ ሲረሸኑ እኛ መገደል ኢትዮጵያን የሚያድን ከሆነ ሞታችንን በጸጋ እንቀበላለን ብሎ ነበረም። ደርግ በክፋት ከሚነሳበት አንዱ ጉዳይ ጃንሆይና ሌሎች ስርሳጃ ባለስልጣናት በግፍ መረሸኑ ነው። ለማንኛውም ትላንት የጃንሆይ 130 ዓመታት ሳበዋሏል። ጃንሆይ በኢትዮጵያ የመጀመሪያውን ህገ መንግስት በማስለቀቅ የፍትሐ ብሔርና ሌሎች ህጎች በማስወጣትም ታሪክ በበጎ ስማቸው ያነሳል። በሌላ በኩል ወሎና ትግራይ በተራበበት ወቅት እሳቸው ለውሻቸውና ለራሳቸው የበዛ ድግስ በመደገሳቸው እንደና አርበኛ በላይ ዘለቀ አይነት ጀግኖቹን በማስገደላቸው በታሪክ ፊት መውቀስ አይቀርብባቸዋል። በተያዘ መረጃ የሬጌው የሙዚቃ ምልክት የቦብ ማርሊ ልጅ ታዋቂው ሙዚቀኛ ጁሊያን ማርሊን ጃ ልዩ ፍጡር ናቸው ሲል በትዊተር ገጹ ከትባል። የሁለት ጊዜ የግራሚ አዋርድ ተሸላሚና የራስ ተፈሪ ሊዚ ማቀንቃኙ
ጁሊያን ማርሊን ጃዮነት መንገድ ናቸው ከሰውነት ያለፈ ተክለስብና ነበራቸው ብሏል። ጃማይካውያን በሬጌ ሙዚቃቸው ጃንን ስማቸውን አጉልተው ያነሳዋቸዋል። በጃማይካ ለሰባት አመት ያህል ዝናብ ጠፍቶ ጃሲ ገቡ ዘነበም ጃማይካ ረሰረሰች። ከዚያን ጊዜ ጀምሮ የራስታፋሪያኒዝም ንቅናቄ ተጀመረም። ራስታፋሪነት የጥቁር አሸናፊነት የሰለሞን ዘርነት የይሁዳ አንበሳነት ጥበብ መገለጫ ሆነው በርግጥ ጃንሆይ ራሳቸው ማንበሳ ዘነቀ ዶባው ላይ ጥሩ ነበረም። ጃንሆይ ልደታቸው ከኢትዮጵያ በላይ በጃማይካ ሰማይ ስር ደምቆ ውሏል። በሌላ መረጃም ሸባብ አፍዴራና ሸበሌ በተባሉ የሶማሊያ ክልል ዞኖች የከፈተው ውጊያ ተቀለበሰም። ሸባብ የወሬ ነጋሪ ሳይቀር ተደምስሷል። ሸባብ ቀለበት ውስጥ ገብቶ በብዛት የተደመሰሰ ሲሆን ወደ መቀደሾ የመሸሽ ድል እንኳን ብዙም አላገኘም። ድንበር ጠባቂ የክልል ልዩ ኃይል ብቻ መሆኑ ግን እያነጋገረ ነው። የአገር መከላከያ ሰራዊት ድንበር መጠበቅ ሲገባው ልዩ ኃይል ደግሞ የክልሎቹን ውስጣዊ ሁኔታ መከታተል ሚናቸው ቢሆንም ሸባብን የደመሰሰው የሶማሊያ ክልል ልዩ ኃይል ነው። ሱዳን ተደጋጋሚ ወረራ በጎንደር በኩል ስታደርግ የሚከላከለው የአካባቢ ሚሊሻና ፋኖና ልዩ ኃይል ነው። ይህ ሁኔታ ከአሰራር አንጻር ውስጣዊ ዝንፈት እንዳለበት ይነገራል። የሀገር ሉዓላዊነት መከበር የመጨረሻው ምሽግ የሀገር መከላከያ ሰራዊት ሆኖ እያለ ከሌላ ሀገር ለመጣ ወረራና ጥቃት ኃላፊነቱን ለክልሎች መስጠት ተገቢነት የለውም። ክልሎች ልዩ ኃይል ባይደራጁም መከላከያ ይጠብቀናል ብሎ ቢያስቡም ተጎጂ ይሆናሉ። አሊያም ደግሞ ክልሎች ሀገር ለመዋጋት በሚያስችሉ ሁኔታ ልዩ ኃይል ያደራጁ ይችላሉ። ይህ ደግሞ ክልሎችና የፌዴራል መንግስት ትክሻ ለትክሻ እንዲለካኩ ያደርጋል። ህዋት ያደረገው ይሄ ነው። ህዋት የራሱን ደጋፊዎች በመከላከያ በማስከዳት ልዩ ኃይል በማሰልጠን በውጊያ የሀገር መከላከያን ፈትኖታል። በኢህአዴግ ጊዜ የሶማሊያ ልዩ ኃይል ያሰለጠነችው እንግሊዝና ሌሎች የአውሮፓ ሀገራት ነበሩም። ልዩ ኃይሉ አልሸባብ እንዲዋጉ በነ እንግሊዝ ድጋፍ ይደረግለት ነበረ። ይህን ልዩ ኃይል አብዲሌ አላግባብ በመጠቀም ኦሮሚያ ክልል ጋር ጦርነት ገጠመም። የአብዲሌ ጠባቂ የሆነ በሶማሊያ ክልልም ቀውስ ተፈጠረም። የዛኔው የሶማሊያ ክልል ርዕሰ መስተዳደር አብዲሌም አንነካሉ። በመጨረሻም አብዲሌ ለመያዝ ብዙ ኦፕሬሽን ተሰርቷል። እዚህ ሁሉ ጣጣ የጋበዘው በመከላከያና በልዩ ኃይል መካከል ያለው የኃይል ምጣኔ ገደብ አለመኖሩ ነው። መከላከያም እንደ ህዝባዊ ፖሊስ ከተማው ለከተማ እየዞረም ህግ አስከባሪ ከሆነ ለሀገር አስጊ ነው። የሚናና የጎራ መደባለቅ ይፈጠራል። በሌላ መረጃም ፋኖ በጽንፈኝነትና በመፈንቅለ መንግስት አድራጊነት መሳል ተገቢ እንዳልሆነ ፋኖ ገለጸ። ብሔራዊ ደህንነት ፋኖ ጸረ መንግስት ሆኖ ባለስልጣናት ላይ ጥቃት ለመፈጸም አስረዋል ብሏል። ከዚህ ባለፈው ፋኖ የሚሰለጥነው ለመፈንቅለ መንግስት ነው ብሏል። ፋኖ ደግሞ የፖለቲካ አላማ የለኝም፣ የኢኮኖሚ አላማም የለኝም፣ የቆምኩት ለህዝብ ነጻነት ነው ብሏል። ፋኖ እንደ ኦነግ ወይም ህወሓት የተቆጣጠረው ነጻ ቀጠና የለም። ጦርነት በመንግስት ላይ ካልከፈተም፣ እንደ ኦነግ ባንክ አልዘረፈም፣ ህፃንና ሴት አልጨፈጨፈም። ነገር ግን መንግስት ፋኖን ባለዋለበት ሜዳ እያዋለ በፈንቅለ መንግስት አድራጊነት ፈረጆታል። ፋኖ ከኦነግና ከህወሓት ጋር በኩል የጥፋት ስምሪት ለላኪ ተደርጎ ተፈረጇል። ይህም ፋኖን አስቆጥቷል። ፋኖ ጠቡ ከጨቋኝና ከህዝብ ጨፍጨፊ ጋር ቢሆንም መንግስት ፋኖን በጽንፈኝነት ፈረጆታል። ይህም በኦነግና በህወሓት በጉምዝና በጋምቤላ ታጣቂ እያጣውን ድል በፋኖ ላይ ድል ለመቀዳጀት ቢያስብም አልተሳካለትም። ፋኖ የተከፈተበትን ዘመቻ በሙሉ አክሽፏል። በዚህ የተናደደው መንግስት ፋኖ ወደ አዲስ አበባ ገብቶ ጥቃት ሊፈጽም ሲል ተያዘ ሲል የውሸት መረጃ ለቋል። ወደ አዲስ አበባ ከአማራ ክልል የሚገቡ ሁሉ ፋኖ ነው በሚል ከውዞ ማስተጓጎል በገዛዙ የታዩ ቀይ ስጥቶች ሆኗል። በፋኖ ሰበብ የአማራን ህዝብ አንገት ለማስደፋት የሚደረገው ጥረት አይሳካምም ብለዋል። ፋኖ የፌዴራል መንግስት በአማራ ክልል 5,100 ፋኖ አስር ያለው ያለ ሲሆን 14ቱ ለመፈንቅለ መንግስት ባለስልጣናትን ለመግደል ያሴሩ ናቸው ብሏል። ከዚህ ቀደም በአማራ ክልል ዘመቻ ሲከፈት ዘመቻው የሚመራው በፌዴራል መንግስት ነው ሲል አናን አዲስ ዘግቦ ነበረ። መንግስት ግን ዘመቻው የሚመራው በክልሉ ነው ብሎ አስተባብሯል። በትላንትና ሁለት የፌዴራል መንግስት በፋኖ በአማራ አንቂዎች ላይ ዘመቻ የከፈተው የፌዴራሉ መንግስት እንደሆነ ማረጋገጫ ሰጥቷል። የሚገርመው ከታሰሩ የኦነግ አባል ይልቅ የታሰረው ፋኖ ይበልጣል። ከታሰሩ የህወሓት አባል ይልቅ የታሰረው የአማራ አንቂ ይበልጣል።
ወንጀል ግዝፈት ከሆነ የህወሓትና የኦነግ ወንጀል ባለም የጦር ወንጀል የሚያስከስስ ነበር። አሁን መንግስት ፋኖ ባራኪሎ መፈንቅለ መንግስት ጠርጥሮታል። ፋኖ ለመንግስት አላግባብ አለማደሩ እነሱ መያዝ ከህዝብ ጎን መሆኑ መንግስትን አስጨንቆታል። የተከበራችሁ የሃናና ዲስ ዩቲዩብ ቻናል ተከታታዮቻችን በሌላ አዳዲስ ሰበር መረጃዎች እስከምንገናኝ ቸር እንሰንብት። ቪዲዮ ላይክ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑም ከዚሁ እንጋብዛለን።